ይሄ እከሌ እከሌ ጎሳ ነው፣ ይሄ ትላንትና ሲጨቁነ የኖረ ነው፣ ይሄ ትላንትና ሲቆርጥ ሲፈልጥ የቆየ ነው የሚል ትርክቶችን እያስተላለፈ ህብረተሰቡን የሚለይ ሚዲያ ሳይሆን የሚያስፈልገው ትክክለኛውን አንድነትን የሚሰብክ ሰው ሰው በመሆኑ ብቻ፣ በተለይ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰው በመሆኑ ብቻ ሁሉም መልካም ነው ብሎ መስበክ ያስፈልጋል። በተለይ በተለይ በፈጣሪ የሚያምን ከሆነ፣ ፈጣሪውን የሚፈራ ከሆነ፣ ነገ ቀብር እገባለሁ ብሎ የሚያምን ከሆነ፣ ነገ ራቅቴን ፈጣሪ ፊት እቆማለሁ ብሎ የሚያምን ሰው ከሆነ ሐሰተኛ መረጃ በሰው ላይ አይለጥፍም፣ ለማጥቃት ብሎ፣ ለመጉዳት ብሎ፣ ለመበቀል ብሎ እና ስለዚህ ሐሰተኛ መረጃ በሃይማኖተኞች የተወገዘ ነው ማለት ነው። ለጥላቻ ንግግር መነሻ አንዱ ኢንፍሉዌንሻል ለመሆን መፈለግ ነው፣ ተጽዕኖ ማድረግ መፈለግ ነው። አንዱ ደግሞ የገንዘብ ጥቅም ኢኮኖሚክ ቤኔፊት አለው የሚል የደረሰው የቀረበው ግን ሌላ ተጨማሪ ነገር ያለ ይመስለኛል። ኢሞሽን መቆጣጠር፣ ስሜትን መቆጣጠር አለመቻል። ስሜትን መቆጣጠር አለመቻል ደግሞ ከሄት ስፒች አንዱ ነው፣ ከጥላቻ ንግግሮች አንዱ ነው። ስሜትን አለመቆጣጠር ደግሞ የሚመጣው ከባለስልጣናት ነው፣ ከመንግስት ባለስልጣናት ነው፣ ከፓርላማ አባላት ነው፣ ከሃይማኖት አስተማሪዎች ነው፣ ከፖለቲካ መሪዎች ነው። ከዚህ ከዚህ የሚመጣ ስሜትን ያለመቆጣጠር የሚመጡ ንግግሮች መልስ አላቸው። መልሶቹ በከባድ ሁኔታ ስለሚመጡ ያ መመላለስ ወጣቱን፣ ህዝቡን ያልሆነ ቋንቋ እንዲለምድ ያደርገዋል፣ ያልሆነ መመላለስ እንዲለምድ ያደርገዋል። በተለይ ወጣቱ መመራመር፣ መጠንቀቅ፣ ከየት ነው ብሎ ማየት ግዴታ ነው። ሰው መሆናችን አንዱ አስተዋይ መሆናችን ነው እንጂ ዛሬ እንዴት የሶስት ዓመት ህፃን በእናቱ እቅፍ ላይ ሞቶ እናያለን? በዚህ ሀገር ዛሬ ይሄን ማየታችን በተለይ ለእኛ ለሃይማኖት አባቶች ሞት ነው፣ በቃ ሞት ነው፣ ዝቅጠት ነው። መንግስታዊ የሆኑም ያልሆኑም በኢትዮጵያ ውስጥ ያሉ ሚዲያዎች እውነተኛውን በፍጥነት ካላዳረሱ ውሸቱ ቀድሞ ወደ ህዝቡ ከደረሰ ያንን ነገር ተአማኒ የመሆኑ መጠን እየቀነሰ ነው። በአሁኑም ባለው ሁኔታ ብዙ ተአማኒ የሆኑት ማህበራዊ ገጾችና የውጭ ሚዲያዎች እየሆኑ መጥተዋል። እሱን ነገር ለማስተካከል በሀገር ውስጥ ያሉ ሚዲያዎች ፍጥነታቸውና ተአማኒነታቸውን ጠብቀው ለህዝቡ መረጃ ማድረስ አለባቸው ብዬ አስባለሁ። መልካም ነገር እንዲጎለብት የማድረግ ኃላፊነት አላቸው የሃይማኖት አባቶች። ህዝብ ኃላፊነት አለው፣ ድርሻ አለው። ሁሉም የድርሻውን መስራት አለበት። መሪዎች ድርሻ አላቸው፣ የድርሻቸውን መስራት አለባቸው። ተከፋፍሎ ነው መስራት ያለበት። ሁሉን ወደ አንድ አቅጣጫ የምታኖረው ከሆነ ውጤት አይኖርም፣ ውጤትም አይጠበቅም። ሁላችንም ከሰራን ነው። ሁላችን መልካምን እንደ መልካምነቱ የምናስቀጥል ከሆን፣ መጥፎን እንደ መጥፎነቱ አውግዘን የምናስቆም ከሆን እርሚያ አይኖረውም መጥፎ ነገር ማለት ነው። ለኮንጎ የእርስ በርስ ብጥብጥ፣ ለኮሪያ ግጭት፣ ለሩዋንዳ ፍጅት የጥላቻ ንግግር ነው መረማመጃው። ይሄን ለማቆም ግን ጥላቻ ንግግርን የሚያስፋፋው ሚዲያ ነው፣ ሶሻል ሚዲያ ነው ወይም ሜንስትሪም ሚዲያ ነው ተብሎ በዛ ላይ ብቻ መንጠልጠል የለብንም። ባለስልጣናት ራሱ ሲስተሙ ራሱን ማረም አለበት።